በርካታ ወንዶችና ሴቶች በኢንቦክስ በእምስ አካባቢ ስላሉ ስሜት ቀስቃሽ ስሜት ሰጪ ቦታዎች ጠይቀውኛል። በጣም ወሳኝና አስፈላጊ ስለሆነ በዚህ መልኩ አቅርቤዋለሁ። በመጀመሪያ የምናገኘው ሲስፖት ሲሆን ሲስፖት የሚባለው ቂንጥርና አካባቢ ላይ ያለው ቦታ ሲሆን በስሱ በመዳሰስ እንዳስፈላጊነቱ ዳርዳሩን በመላስ ስሜትን ማጋጋል ያስችላል። ሁለተኛው ደግሞ ጂስፖት ሲሆን ጂስፖት ደግሞ ወደ እምስ ገባ ሲባል ዙሪያውን ያለ የእምስ ግድግዳ ሲሆን በጣትም ሆነ በቁላ ወደ ውስጥ በጣም ሳያስገቡ ዙሪያውን ማሸት ነው። ቬሪ ሃፒ ኤኤፍኢ በማህፀን ጫፍና በጂስፖት መካከል የሚገኝ ሲሆን ቁላ ቂንጥርን አሽቶ ጂስፖትን ዳሶ በድንገት ይህንን ከፍል ሲነካው እምስ ሞቅ ያለ ፈሳሽ ያወጣል። ቁላም እርሶ እስከ መጨረሻው እየተሰመጠጠ ወጣ ገባ ሲል ሴቷ ማቃሰት ትጀምራለች። እዚህ ላይ 7 ዝግጅትና 2 ፈጣን ብድን እየተጠቀም መሆኑን እንዳዘነጉ። በተለይም ይህንን ቦታ በሚገባ ለማግኘት የሚጠቅሙ የአበዳድ አይነቶች የኋላ ብድና ሴቷ አልጋ ላይ እንዳለች ፊቷን አዙራ ስታፎነድድ ወንዱ መሬት ሆኖ ሲሰጥ በቀላሉ ቦታውን ማግኘት ይቻላል። ሌላው ብዙ ጊዜ በመወፈርና በማህፀን መክበድ ምክንያት በቀላሉ ለማግኘት የሚያስቸግረውና ከኤኤፍኢ ከፍ ብሎ የሚገኘው የእምስ የውስጥ አካል የሴቷን እንቅስቃሴ በመከተልና ሴቷን ቦታውን በማመልከት ከተባበረች ተሰምቶ የማይታወቅ ደስታን ይሰጣል። እንዲያውም ሴቶች ባሎቻቸውን የብዙ ጊዜ ጓደኞቻቸውን ጥለው የሚኮበልሉት ይህ ቦታ ሲነካ ነው ይባላል። ከእንግዲህ ከዚህ የምንረዳው አጠቃቀሙን ካወቁ ቁመትና ስፋት ዋጋ እንደሌለው ነው። አንድ ነገር ደጋግሜ የማስታውሳችሁ እምስ ተለጥጦ ከ3-5 ኢንች ሲሆን የወሊድ ጊዜን አይጨምርም። የቁላ ከ4-8 ኢንች መሆኑ ምን ያህል እንደሚያጣጥማቸው ተፈጥሮን እያደነቃችሁ ተገንዘቡት።